ሳላመሰግን ደሞ ማለፍም አልፈልገው እንግዲህ ክብርት ወይዘሮ ሮማን ተስፋይ እንደምናቀው የኢትዮጵያ ቀድሞ ቀዳማዊት እመቤትና የኃይለ ማርያም ሮማን ፋውንዴሽን ዋና ስራ አስፈጻሚ ናቸው። ለዚህ ክልል ደሞ የተለየ ልብ አላቸው። ለዚህ ሴክተር ደሞ በተለይ በጤናው ላይ ከጤናው ደሞ ስንወርድ በኤችአይቪ በቀድመ ካንሰር ክሊኒክ እንደገና ደሞ ማዳረስ ላይ ያሉንን አገልግሎቶች ከልብ አድርገው ሲገፉ ሲያስተባብሩ እንደቆዩ እናቃለን። ቋሚ ኮሚቴ ወክዬ ነው የምናገረው እና ትልቅ ክፍተት በጋምቤላ ክልል not only in HIV program በሌሎቹ ክፍተት እናያለን። ከፍተኛ የሆነ ዲስክሪፓንሲ አለ። ያፈጻጸም ዲስክሪፓንሲ ከቅር ጋር ሲነጻጸር በቁጭት ነው የምናገረው። እውነት ለመናገር አሁን ያመራር ተርኖቨር ኑሮ ይሆን አላቀም እንጂ ባለፉት ስመጣ የነበሩ አመራሮች ካሉ በቁጭት እኔ መጥቼ ባገለግልም እስከ ማለት ደርሻለሁ። እናት ደማታ ስትሞት አይተናል። ሪፖርትም በደንብ አርገን ሪቪው አርገናል በኦቨርሳይታችን። እውነት ለመናገር እናት እንደዋግልቼ ልናገር ኤችአይቪ ላይ ከፍተኛ ሁን የተባለው ነገር በትክክል መሬት ላይ እንዳናረጋግጠናል። ክፍተቶች አሉ። በጣም የሚያስቆጭ የሚያስቆጣ ከፍተኛ የሆነ ክፍተት አይተናል። እንደ ክልል የጤና አጠቃላይ በጤና ዘርፍ ላይ አሁንም ማስመር ፈልጋለሁ። እንደ ሚኒስትር ግን አሁንም እናገራለሁ ጀነራል ሰፖርት አለ እዚህ ክልል ላይ በደንብ ሪቪው አርገን ስላየነው ነው። ዛትስ ዋይ አሁንም ስለተሰማቸው ይሄን መድረክ እዚህ ክልል ላይ ያዘጋጁት። ስለዚህ ትኩረት ሊሰጥ ይገባል አጠቃላይ ጤናው ሴክተር ጋምቤላ ላይ። ከዚህ ባለፈ ግን በቀጣይ ሊሆን የሚሻለው መሆን ያለበትም ነው። እንደ አንድ ስታንዲንግ ኮሚቴ ሜምበር መናገር የምፈልገው ኤችአይቪ መከላከል የሁሉም አካል ርብርብ ይፈልጋል። በዋናነኝነት ግን ፖለቲካል ኮሚትመንት ይፈልጋል። ሊደርሺፕ ተወደደም ተጠላም የሀገሮች ተመክሮ የኛም ሀገር ተመክሮ የሚያሳየው ቁርጠኛ ከሆነ ይሄን ማንቀለብስበት ምንም ምክንያት የለም። ክቡር ፕሬዝዳንት የሄዝብ ችግር ውስጥ ባለበት ሰዓት እርሶና ባልደረቦቾ በታሪካዊ አጋጣሚ ዝቦታ ላይ ነው ያሉት። ፕሊስ በየደረጃው ያላችሁ አመራሮች ከወረዳ ጀምራችሁ እስከ እዚህ እንዳላችሁ ስለማቀም ከፍተኛ የሆነ ኮሚትመንት ይፈልጋል። ይሄን ኤችአይቪ ኤድስ ለመቀልበስ ችግር ለመቀልበስ በሀገሪቱ 0.9% ሰክሰስፉል ናት እኮ ሀገሪቱ በዚህ ስራ ላይ ምስጋና ይገባው ለህዝቡ ለፓርትነር ለጤና ባለሙያው። ግን ቅድም እንደተባለው ሪጅናል ቫሪሽን ቶፕ ላይ ደግሞ ያላችሁት እናንተ ናችሁና እናንተ ደግሞ የክልሉ መሪዎች ናችሁ። ደግም አለው በታሪክ አጋጣሚ ዩ አር ኦን ቦርድ። ስለዚህ ትልቅ ስራ ይጠበቅባችኋል። እናንተ እዚህ ንቅናቄ ላይ ግንባር ቀደም ሆናችሁ ከመጣችሁ ይሄም አይቀለበስበት ጉዳይ የለም። ዛሬ ተገናኘንበት እንዳጠቃላይ ግን ጤናው ዘርፍ ትኩረት ይፈልጋል። እንደ ክልል ነው ቁርጠኛና ቁጭት ያለው አመራር ልትሆኑ ይገባል ነው። የሃይማኖት መሪዎች እና የማህበረሰብ አንቂዎችም እንግዲህ ቀደም ፕሬዘንቴሽኑ ላይ አይተናል። ለኤችአይቪ ገፊ ምክንያቶች የሆኑ ነገሮች እዚህ ክልል ላይ እውነት አልተሰራም ማለት አይደለም፣ ስለተሰራም ነው አንዳንድ ፍንጮች በሪፖርት የቀረቡት። ግን የሚቀር ነገር ደግሞ እንዳለ ያመለክታል። ለኤችአይቪ ስርጭት ገፊ ምክንያቶች እዚህ ክልል ላይ ሃይሊ ዲግሪው ማስቀመጥ ፈልጋለሁ።
highly practiced ይደረጋሉ። እዛ ላይ ካልሰራን prevention ላይ ካልሰራን we can't transmissionን ካርብ ማድረግ አንችልም። በምንም ተአምር ማድረግ አንችልምና የሃይማኖት መሪዎች እነዚህ ገፊ ምክንያት ናቸው ለስርጭቱ ምንላቸው በእናንተ እጅ ናቸው ማስተካከል የሚቻልበት ጉዳይ ከመራሩ በተጨማሪ መምከር ባህላችሁ ላይ መምከር ልጆቻችሁን መምከር የጠበቀ የማህበረሰብ ሩል ይፈልጋል ጠበቅ ያለ ያ ካልሆነ እነት እናንተም በፈጣሪ ተጠያቂ ናችሁ በፈጣሪ ተጠያቂ ያረጋል because የተቀመጣችሁት እንደየሃይማኖቱ ለታስተምሩ ለተሰብኩ ነው ይሄን ደግሞ HIV ስርጭት የሚያግዙ ነገሮች በሁሉ በቁርአኑ በመጽሐፍ ቅዱስም የተወገዙ ናቸው አንዳንዶቹ ስለዚህ ይሄን የመስበክ ይሄን የማስተማር ግንባር ቀደም መሪ ሆናችሁ መናገር ዛሬ በዚህ ሰዓት ጠንክረን ብንሰራ ኑሮ ስለዚህ ጉዳይ ባላወራ ነበር አጀንዳችን ሌላ መሆነ ነበር ከአል ጤና ባለሙያዎች ምስጋና ይገባችኋል ባለው ነገር እየሰራችሁ ነው እናንተ በሰራችሁት ነው ሊሚቴሽን ቢኖረው መረጃዎች መጥተው የክልሉ ነባራዊ ሁኔታ ያመለከተው ግን አሁንም ደግሞ ግንባር ቀደም መሆን ያለባችሁ እናንተ ናችሁ ከማስተማሩ ጀምራችሁ ፕሮግራሙን በባለቤትነት ይዞ የተቀመጡትን ታርጌቶች በአንደኝነት ግን ማህበረሰቡን ከመታደግ አንፃር መስራት በጣም ይጠበቃል ከናንተ ከጤና ኤክስቴንሽኗ ከቀበሌዋ ሄልዝ ፖስት ክልሉ ላይ እስካለው ጀነራል ሆስፒታል በየኔ ብሉ መስራት ትኩረት መስጠት በጣም ያስፈልጋል ከጥምን ጋምቤላ ግራጫፍ የመጣውት እኔ ማንሳት ፈልገው አንድ ሐሳብ ነው ምናልባት በሪፖርቱ ላይ ሲቀርብ መጀመሪያ ሪፖርት አቀራቢው ማመስገን ፈልጋለሁ ነገር ግን ዳታዎቹ አብዛኛው ያየዋቸው ያካይ ማህበረሰብ ዳታ ብቻ የሚወኩ ይመስለኛል ቻሌንጅ ላይም ያው የስደተኛው ዳታ ኢንክሉድ አለመሆኑ እንደ አንድ ቻሌንጅ የተነሳበት ሁኔታ ነው ያለው እንደ ጋምቤላ እንግዲህ 383000 ስደተኞች በሰባት መጠለያ ጣቢያዎች ይገኛሉ እና ጋጣሚ ሆኖ መጠለያ ጣቢያዎቹም ይገኙበት አካባቢ ደግሞ ከአካባቢ ማህበረሰብ በጣም ቅርብ ርቀት ላይ የሚገኙ ቦታዎች ናቸው በባህልም በአንዳንድ ጉዳዮችም ካያናቸው ደግሞ ስደተኞቹ ከአካባቢ ማህበረሰብ ጋር ተመሳሳይ ናቸው እና በዚህ ሂደት ላይ ካየነው የአካባቢውን ወይም ዜጎቻችን ብቻ ዳታ ነጥለን ከሄድን አጠቃላይ ያለውን ምስል ካፕቸር ለማድረግ እንቸጋለን በያስባሉኝና ምናልባት የኮርዲኔሽኑም ኢንተግሬሽኑም ኢንክሉዥኑም በደንብ ታስቦ ቢሰራበት የሚል ሐሳብ ለመስጠት ነው ኦፍ ኮርስ በየመጣለጫዎችን አለን የኤችአይቪ ሴንተሮች አሉን የአርቲ ሰርቪስ ሰጣለን ከሁሉ ጋር ሆነን እንሰራቸው ብዙ ስራዎች አሉ ግን አንድ ፎረም እንደ ክልል ተቋቁሞ በዛ ፎረም ውስጥ የኛም ሲስተም ገብቶ አጠቃላይ ዳታዎቹንም ወደ ክልሉ ጤና ቢሮ ፊድ ያረጋግን ምንፈልገው ድጋፍ ካለ እንደ ከዚህቱ ከክልሉም ያገኛን እንዲሁም ደግሞ እኛ መስጠት ያለብን ድጋፍ ካለ እየሰጠን ያን ነገር በጋራ ማስኬት ካልቻል በስተቀር ካለው መስተጋበር አንፃር አንዱ ላይ ብቻ ሰርተን ይሄን ጉዳይ እናቆመው ጉዳይ አይመስለኝም ስለሆነም ያንዳንዱ ነገር ፕላን ሲደረግ ሁለቱን ማህበረሰብ ኢንክሉዚቪ ተካቶ ፕላን እየተደረገ በነድበት የተሻለ ውጤት ልናመጣ እንችላለን ብዬ አስባለሁ ምክንያቱም ያኛው ፓርቲ ግን ካላግ ነው እዛ ላይ ካልተሰራ እዚህ ጋር ፈለገ ብንደክም የዛኛው ውጤት ይሄንን በዜሮ እንደማባዛ ስለሚቆጠር ሁለቱንም አንድ ላይ አጣምረን እንደበት ሁኔታ ቢመቻች ብዬ አስባለሁ በእኛ በኩል ማድረግ ያለብን ስራዎች ካሉ መደገፍ ያለብን ድጋፎች ካሉ ማስተባበር ያለብንም ስራዎች ካሉ ያንን አጠናክረን እንቀጥላለን አመሰግናለሁ የጤና ሚኒስትር ዶክተር ሙክታር ዳማ ጀማሪ ወይዘሮ ሮማን ጨምሮ ላክ ያለ ምስጋና ይሰጣችሁ በተለይ በዛሬው ቀን ላይ ስሜ ኤልያስ ግዳሙ ይባላለሁ ከመጀን ብሔረሰብ ዞን በዛሬው ቀን በተቀደሰው ቀን ላይ መገናኘታችን በጣም ደስ ብሎኛል ምክንያቱም እንደዚህ አይነት ጉባኤ ላይ በተለይ የኤችአይቪ ጉባኤ ላይ ተገኝቼ አላቅም ለመጀመሪያ ጊዜ ነው
ይሄኛው እና ትልቅ የሆነ አከብሮት አለ በተለይ አሁን ከሪፖርቱ ስንነሳ ብዙ ችግሮች እንዳሉ ያመላከተ ሪፖርት ነው ስለዚህ አዲሱ ዶክተር መቅደስ ለመጀመሪያ ጊዜ ችግር ያለበት ቦታ ላይ መጣ ይሄንን ችግር በደንብ በመረዳት ከዛ በኋላ ብዙ ስራ እንደሚጠይቅ ይሄንን በማሰባ ትልቅ ምስጋና ይገባታል ብዬ ነው በተለይ እንደ ሀገር እንደምናየው የኛ percentage በጣም high ነው ከሀገር አልፎ እንደገና ደግሞ በክልል ስናይ በዞኖች ስናይ ደግሞ የኛ ዞን በተለይ ማጃንግ ዞን በጣም ከፍተኛ የሆነ የኤችአይቪ ስርጭት ያለበት ኤሪያ ነው ስለዚህ ካሁን በኋላ ምንድነው ማድረግ የሚገባን የሚለው ነው የተለየ ትኩረት እንደሚሰጠው ሁሉ በተለይ ከክልል ጀምሮ የሊደርሺፕ ኮሚትመንት ያስፈልጋል የተባለው እሱን አድሚት ማድረግ ያስፈልጋል ይህንን ሲናገር ብዙውን ጊዜ የልማት ሴክተሮች ሆነ የግብርና ይሁን የሌላ ሴክተር ይሁን ብዙውን ጊዜ ስምሪት እናደርጋለን የኤችአይቪ ግን በተለየ መልኩ ግን ስምሪት ተደርጎ አይታወቅም ስለዚህ ልዩ ትኩረት ይጠይቃል ብዬ ነው ማስበው ባለኝ መረጃ ያህል በተለይ አሁን የማጃንግ ዞን የኮሚኒቲ ቤዝ ሞቢላይዜሽን ብዙ ስራዎች ቢንሰራም እንኳን የባጀት እጥረቶች ሊኖሩ ይችላሉ ብዙ ክፍተቶች ሊኖሩ ይችላሉ ግን በክልሉ መንግስት ደግሞ የተለየ ደግሞ አቴንሽን ያስፈልጋል ምክንያቱም ኮሚኒቲው ይመረመራል ሲመረመር ፖዚቲቭ ሆኖ ካወቀ ወደ ተስፋ መቁረጥ መድኃኒት ደግሞ ያለመውሰድ ብዙ ችግሮች አሉ ስለዚህ ቆም ብለን በተለይ በእነዚህ ሆት ስፖት ኤሪያ ላይ ያለበት ሃይ ሪስክ ያለበት ኤችአይቪ ኤድስ ማጃንግ ዞን በመሆኑ ምን ማድረግ ይሻላል የሚለው ትልቁ የሊደርሺፕ ኮሚትመንት ከተወሰደ ከዛ ቀጥሎ ደግሞ እነዚህ ፓርትነሮች እዛው ምን ማድረግ አለባቸው የሚለው የሚወስዱት አሳይመንት በዚህ ቤት ውስጥ አሁን ኤችአይቪ ኤድስ ቅድም በሪፖርቱ ላይ ሲቀመጥ የሀብኮና የጤናው እንደ ፓራሊ የሚቀመጡና በቅንጅትም ያለ መስራት ነገሮች አሉ ይሄ መጀመሪያ ከክልሉ መስተካከል አለበት አብኮ በተለየ መልኩ ሊደገፍ ይገባል አብኮ በባጀትም በተለያዩም ከተደገፈ ታች ያለው ስራዎች ግን እየቀለሉ ይመጣሉ የሚል ነገር ሐሳብ አለ በሌላ በኩል በተለይ እንደ ጋምቤላ ክልል እንደ ፋክተር የተቀመጡ ነገሮች ግን ትኩረት ሊሰጠው ይገባል አሁን ካልቸርም ተብሏል የኛ ካልቸር ወደ ኔጌቲቭሊ ኢምፓክት የሚወስድ ከሆነ በደንብ ማየት ያስፈልጋል። ደፎ ከተባለ ሌላም ደግሞ ከተባለ በየቅዳሜ የሚሰሩ ስራዎች ከተባለ ይሄ በደንብ በኮሚኒቲ ላይ ደግሞ ማውገስ ያስፈልጋል። ስለዚህ በመካከላችን ደግሞ ሃይማኖት መሪዎች አሉ። ስለዚህ በኮሚኒቲ ደረጃ ደግሞ እነሱ ከፍተኛ ደግሞ ተጽዕኖ ፈጣሪ በመሆናቸው ይሄንን ካልቸር ወደ ችግር የሚያስከትል ከሆነ ለምን አንተው? ስለዚህ እንደ አንድ አጀንዳ መውሰድ ያስፈልጋል የሚል ነገር አለ። ሌላ ዶነሮች በአንድ በኩል ብቻ ነው ያሉት። እን ክብሩ ፕሬዝዳንት መያዝ ያለበት ማለት አሁን ሊያ ነው በተለይ ወደኛ አካባቢ ላይ ሊያ ነው ብዙም ጊዜ
capacity building የተላዩ ስራዎችን የሚሰራ ሀብኮም ሊሰራ ይችላል ግን አንዳንድ ፕሮጀክቶች ከኛ ስታሲኩ ብቻ ነው የሚወስዱት እንጂ ባጀታቸውን እንትን አድርጎ እዛ ታች እየሰሩ ባለመሆኑ በተለይ በእነዚህ በመጃንግ ዞን ኤሪያ ላይ ዶነሮች እዛው ሰርቶ ከመንግስ ጎን በመቆም ከፍተኛ ስራ መስራት ያስፈልጋል። ኤሪያው እንደምታውቀው የቡና አገር ነው፣ የወርቅ አገር ነው፣ የተለያዩ እንትኖች አሉ። ስለዚህ በከፍተኛ ደረጃ ላይ የኤችአይቪ እንትን እየጨመረ መጥቷል። ስለዚህ ይህንን ስራዎች የሶሺዮ ኢኮኖሚ ለመቀየርም ስራዎች እንደሚያስፈልጉሉ ዶነሮች ደግሞ እዛ ቀጥታ ቢሰሩ የተሻለ ውጤት ይመጣል የሚል ነገር አለና ከሰራን ለውጥ ይመጣል። ግን በአሁኑ ጊዜ አሁን 10 አመት ይሁን በዚህ መካከል ውስጥ መዘናጋቶች አሉ። እውነት ለመናገር ክልሉም ተዘናግቷል፣ ዞኖችም ተዘናግቷል፣ ወረዳዎችም ተዘናግቷል። ስራው ለሰክተሩ ብቻ ነው የተውነው። መዘናጋቶች ስላሉ ይሄንን በደንብ ይዘን ወደ ስራ መግባት ያስፈልጋል የሚል ነውና ያው እንግዲህ ብዙ ከመናገር ስራ ቢሰራ ነው ጥሩና በተለይ የውርስ ጋብቻዎች የማስቀረት ነገሮች እነዚህ ተነጋግረን በክልሉ መንግስት ቢቀሩ ይሻላል። አንዱ እንደ ፋክተር የተያዘ እሱ ነው። ጋብቻ ላይ ጋብቻ እነዚህ ነገሮች ክልሉ መንግስት በደንብ ካየ አቅጣጫ የሚያስፈልገት ይመስለኛልና አመሰግናለሁ። እንግዲህ ሪፖርቶቹ ላይ እንደምናየው በጣም ትልቅ ክፍተት መኖሩን የሚያሳይ ነው። ክፍተት ባይኖር እንዲህ አይነት በተለይ ደግሞ የታየው ፐርሰንት እንደ ክልል በጣም ከፍ ያለ ነው። 3.69 ትንሽ ያስደነግጣል። ስለዚህ ይሄ ቁጥር የልማት ቁጥር አይደለም፣ ሻምፒዮን ምናረግበት አይደለም። በጣም በቁጭት ተነስተን አዝነን ነው መውጣት ያለብን። ይሄ አዘን ደግሞ የመጀመሪያው እኛ ነን፣ አመራሩ ነው የመጀመሪያ መውሰድ ያለበት። የአመራር ቁርጠኝነት የሚለው ከዚህ ነው የሚወሰደው። ስለዚህ ትልቁ ስራ መስራት ያለበት አሁን አንደኛ ጤናን የሚመራ አመራር በዚህ ግንባር ቀደም መሆን አለበት። ከዛ ደግሞ ሌሎቹም በተለያየ መልኩ አመራሮች ጉዳዩ ሁሉም ስለሆነ ክሮስ ሴክቶራል የሆነ ኢሹ ስለሆነ ሁሉንም የሚያገናኝ ስለሆነ ከዚህ በፊት በብዙ መልኩ ስራዎቹ በቅንጅት እንዲሰሩ እና ሁሉ መስሪያ ቤቶች የራሳቸው የሆነ አስተዋጽኦ እንዲያደርጉ የሆነ ፐርሰንት የተቀመጠ ያለ ለስራው ማለት ነው። ስለዚህ ይሄ እየሰራ ካልሆነ እንደገና ሪቫይቭ ማድረግ ይጠይቃል። ስለዚህ እቅድ ወደ እቅድ መሄድ የመጀመሪያው ነው የሚሆነው ማለት ነው። እቅድ መከለስ ያስፈልጋል። የአጋር አካላት ጋር በጋራ እንደገና ያለው እቅድም በደንብ ፈትሾ ሊያሰራ የሚችል እቅድ አቅዶ መውጣት ይጠይቃል። ስለዚህ ይሄንን በአስቸኳይ ተደርጎ እኛም ሁላችንም ርብርብ አድርገን ችግሩ ለሁላችን ሊያሳይ በሚችል መልኩ እቅድ ወጥቶ ሁላችንም ደግፈን ሁላችንም ወደ ስራው የምንገባበት መንገድ ቶሎ መፍጠር ያስፈልጋል። ምክንያቱም በጣም ሾኪንግ ነው የምናያቸው ቁጥሮች፣ የሚያስደነግጡ ናቸው። በዚህ ከቀጠለ ካለን የህዝብ ቁጥር እንግዲህ እንደ ክልሉ በጣም ትንሽ ቁጥር ነው ያለን። በዛው ደግሞ የበርዝ ሬታችን ራሱ እንደ ክልል አነስተኛ ነው፣ ይሄ የታወቀ ነው። በዛ ላይ ይሄንን ተጨምሮ የዴዝ ሬቱ እየጨመረ ከሄደ ኤችአይቪ ደግሞ የሚያመጣውን የሞርቢዲቲ ሬት ላይ ያለው እንደገና ተጨማሪ የማህበራዊ የኢኮኖሚ ችግሮች ተያይዞ በጣም ቀውስ ውስጥ ልንገባ የሚችል አይነት ሁኔታ ሊፈጠር ስለሚችል በአስቸኳይ ይሄ ጉዳይ ትኩረት ተሰጥቶ
من دونه مسرات على بني ملو عن فلوس تبلو تقطرو كل لاتين ودسرام قوات على بني مل ملكت لماستر على لفنو كايو أشوا ريبورتوش بمن نسات مالشنو كزيكا بتعزة عنده بتأم تلقى تقرأ لسات أو يمد جبا يا أقالج مكنياتوشنا أشوا تبلو كتكم متوت بتجمع ماري تلقو نا وان ناو poverty ihim balamak darajam sab sahara la afrika la yallu hagarochim wanna meseretawi agalach mekniyataacho inde kef tedergo yimikemeto ye poverty no dihinnet no selezi dihinnet bebuzu melku ye wotatochachin tegebu yalhonut negoroch ust inde gebu yadergachual rasachon tegodatro amrach zega kemohon yilig tegebu yalhonu botawoch la indigenyu ለዛ የሚያጋልጡ ነገሮች ሱሶችና ተግባሮች ውስጥ እየገቡ ስለሆነ ከፍተኛ ትኩረት ሰጥተኝ እዚ ላይ በተለይ ደግሞ ፕሪቨንሽኑ ላይ በጣም ከፍተኛ ትኩረት ማድረግ አለብን ብዬ ነው መስለውና ለዚህ ደግሞ አንደኛ የማህበረሰብ ንቅናቄውን በጣም የህዝብን እናሳተፍበት አሰራር በደንብ መዘጋት ያስፈልጋል ማለት ነው ህዝባችን ግንዛቤ እንዲኖረው እንደገና መልስን ማስተማር ባሉን መዋቅሮች በባህላዊ መዋቅሮችም ይሁን እድሮች ይሁኑ ሌሎች የተላዩ ምን የሃይማኖት ተቋማትም ሁላችንም በጋራ ተንቀሳቅሰን ይሄንን ጉዳይ ችግሩን መቅረፍ የምንችልበት መንገድ መፍጠር ያስፈልጋል ያንዳንዳችን የራሳችን ድርሻ መውሰድ ያስፈልገናል ያንዳንዳችን ድርሻችን ከወሰድን የተሻለ ስራ መስራት እንችላለን ብዬ ነው መስደው ከዛ ባለፈ ግን ጠንካራ የሆነ የጤና ስርዓት ደግሞ መዘርጋት ያስፈልጋል አመራሩ ቁርጠኛ መሆን አለበት ስራውን የሚሰራ በዋናነት የክልሉ አባት ሆኖ እናት ሆኖ የሚሰራ መሆን አለበት ሰው ተኮር ነው የሚባለው ጤና በዋናነት የሚሰራ ሰው ህይወት ላይ ነው ስለዚህ ሰው ህይወት ላይ የሚሰራ ሰዎች በዚህ ውስጥ ተጋላጭ ሆኖ እንዳይቀጥሉ የማድረግ ተጨማሪ ኮሚትመንት ይጠይቃል እና ያሉ ችግሮችን ወደዛ እንዳይከል የሚከለክሉ ሌሎች የሊደርሺፑ ላይ ያሉ ችግሮች ካሉ መዋቅሩ ላይ ያሉ ችግሮች ካሉ እነዛ ተፈትሾ እኛም ኢንቮልቭድ ሆነን ማስተካከል ወደሚቻልበት መንገድ መድረስ ያስፈልገናል ካልሆነ በዚሁ ከቀጠለን አስቸጋሪ ሁኔታ ውስጥ ልንገባ ስለሆነ ይሄ ስጋት ነው የክልሉ ስጋት ነው ብለን መውሰድ አለብን የማህበረሰባችን ስጋት ነው HIV ብለን ነው መነሳት ያለብን እኛ የማህበረሰባችን ስጋት ነው ብለን ነው መነሳት ያለብን የወደፊት እጣ ፈንታችን የሚገታ ነው ብለን ነው መነሳት ያለብን አሰራራችን ሁሉ መልሶ ዜሮ የሚያርግ ነው ብለን ነው መነሳት ያለብን የለማ ስራችንም የፖለቲካ ስራችንም የማህበራዊ ስራችንም ሁሉንም ስራዎቻችን መልሶ ዜሮ የሚያርግ ስለሆነ ምክንያቱም ፕሮዳክቲቭ የሆነው ማህበረሰባችን ይሄ በዚህ የሚከጠፍ ከሆነ በጣም አስቸጋሪ ሊሆን ስለሚችል ይሄንን እንደ አንድ ዋና መሰረታዊ ስራችንም አድርገን ሽግሩን ሊፈታ የሚችል አሰራር መዘጋት ያስፈልገናል የሚል መልእክት ለማስተላለፍ ነው ሰራተኞች አሉ እንደውም የቲቺንግ ስታፍ ወይንም መምህራን አሉ ሶ ሃይር ኤጁኬሽን እንደምታውቁት በወጣቶች የተሞላ ነው ወጣቶች ደግሞ ብዙ ሪስኪ ቢሄቨሮችን ፕራክቲስ ያደርጋሉ ወጣቶችን ኢግኖር አድርገን HIV እንከላከላለን ማለት ትንሽ አስቸጋሪ በመሆኑ አብረን መስራት አለብን አንደኛ ወጣቶቹ የ አዌርነስ ክሬሽን ላይ ከነሱ ጋር መስራት ያስፈልጋል በተለይ ደግሞ ዩኒቨርሲቲ ውስጥ ኢቨን ዴዝ ሬቶች አሉ ያ ማለት ተጋላጭነታቸው በተለይ ሰራተኛው ተጋላጭነቱ ሃይ በመሆኑ ዩኒቨርሲቲው እንደ ኪ ስቴክሆልደር እንደ ኪ ፓርትነር ተወስዶ አንደኛ መምህራን ምርምር መስራት ይችላሉ አዌርነስ ክሬት ማድረግ ይችላሉ በሌላ በኩል ደግሞ ኢቨን ተማሪዎቹ አዌርነስ ክሬሽን ያስፈልጋቸዋልና ብዙ ስላላየው ነው የኢንተርሴክተራል ኮላቦሬሽን ምክንያቶቹ ምንድናቸው ሊደርሺፑ በተፈለገው ፍጥነትና ጥራት ለመሄድ ያስቸገረው የሚለው ነገር የመጀመሪያ ስራ ቢሆንና ቢለይ ወደ ስራ ከመግባታችን በፊት ቀጥሎ ሁለተኛው ነገር ላነሳ የምችለው እንደ በኔ እይታ የተርኖቨሯል አንዳንድ ምክንያት መሪዎች ቶሎ ቶሎ ስለሚቀያየሩ በተለያየ ምክንያት እሱን አውይድ ማረክ ባንቺን እንኳን ሲስተም ላይ ብንሰራ መጀመሪያ ወደ ስራ ከመግባታችን በፊት ሚስተር ኤክስ ተነስቶ ሚስተር ዋይ ከመጣ ግለሰቡ በጣም ቀና ሲሆን የሚሰራ እሱ ደግሞ ሲቀየር የሚቀዘቅዝ እንዳይሆን ሲስተም ቢፈጠርለት የሚል ሐሳብ አለኝ ማለት ከሊደርሺፕ አንፃር ሁለተኛው የኮሙኒቲ ኢንቮልቭመንት ላይ ነውና ያው ኮሙኒቲ እንደወከለ ሰው ኮሙኒቲ ሚኒንግፉል ኢንቮልቭመንት ቢፈጠር
የተሻለ ስራ ይሰራል ብዬ ነው ማሰበው እንደ እስሙላ ሳይሆን ትርጉም ያለው የማሳተፍ ስራ ቢሆን ብዙ ነገሮችን ለምሳሌ አጥፎቃዱ ቀደም ሲያቀርብ በተለይ ኢንፌክተድ እና አፌክትድ የሆነ ኮሚኒቲ በተለይ ደግሞ ማህበረሰብ አሁን ውስጥ ላይ ተናንተም ጥያቄ ሲነሳ እንደነበረው የዚህ አካባቢ ኮሚኒቲ በደንብ ወጥቶ ችግሩ ላይ የሚሰሩበት ሁኔታ ቢፈጠር የሚል ነገር ነውባ እና በተለይ ሪሲፒያንት ኦፍ ኬር የሚባሉት ይሄ አገልግሎት ተጠቃሚዎቹ በራሳቸው በደንብ የሚሳተፉበት ሁኔታ ቢፈጠር ለምሳሌ ቻይቪን ብንወስድ ብዙ ነገሮች ሊቀንሱ ይችላሉ። አሁን በዳታ እንዳየ ነው አይሲቲ ላይ ከፍተኛ ይልድ አለ ግን ደግሞ ቴስቲንጉ ከ20% እንኳን ያልበለጠ ነው። ስለዚህ ለማሻሻል ዲማንድ ክሬት የሚያደርጉት ራሳቸው ፖዚቲቭዎቹ ራሳቸው ኮሚኒቲ ውስጥ ገብተው ማውጣት ስለሚችሉ ይሄ ውጤት የሚያሳይ ስራ ስለሆነ ደግሞ ማን ቢሰራው የተሻለ ውጤት ያመጣል የሚለው የሚያሳይ ስለሆነ ኬዞቹ ኢንዴክሶቹ ራሱ ፖዚቲቭዎች ቻይ ፖዚቲቭዎች ናቸው። ስለዚህ እነዛን ኢንዴክሶች በደንብ ኢንቮልቭ ማድረግ ይሄ ሪሲፒያንት ኦፍ ኬር የሚባሉት ወይም ደግሞ ያገቡት ተጠቃሚዎች በደንብ ወደ ስራው ቢገቡ የበለጠ ይሄንን የመጀመሪያው 95ም ቀጥሎ ያሉትንም ታያጅ ነገሮች ዲማንድ ክሬት ያደርጉ ኮሚኒቲ ውስጥ እየገቡ ውጤታማ ስራ ስለሚሰሩ የነዚህ ሰዎች ሚኒንግ ፉል ኢንቮልቭመንት ቢጠናከር የሚል ነው። አሳይ ለመስጠት ፈልጋለሁ። በሁለተኛ ደረጃ ያው ዘገይተን ስለመጣን ክብርት ወይዘሮ ሮማንን ቲም ወክለው የጋራ ምክርታም ስለጠየቁ በዛው እንድትወስድልን የሚል ነው። እንግዲህ የዚህ ሰሚት ዋና ዓላማ አይ ቲንክ ከንግግሮቻቸው በደም የፈለግነው ነገር አቺቭ አድርገናል የሚል እምነት አለኝ። ምክንያቱም አንደኛ የኤችአይቪ ሁኔታ በክልል ደረጃ ምን ላይ ነው የሚለው በደም ያየንበት ሁኔታ አለ። ከዚህ ማልፎ ደግሞ ከንግግሮቻችን ቁጭት ፈጥረን ወደ ስራ መግባት እንዳለብን ከተናገሩት ሰዎች መረዳት ችያለሁ። ስለዚህ ኦብጀክቲቭ ወይንም የምንፈልገው ውጤት ከማምጣት አንፃር ጥሩ ደረጃ ላይ ነን የሚል ነገር ለማንሳት ነው። እንግዲህ ከተነሱ ኢሹዎች ሶስት ነገር ነው በዋናነት ያስኩት። ነባር እዚህ ብዙም የተነሳሉ ነገር ግን ወደ ሶስት ካታጎሪ ነው የሚወስደኝ በእኔ አረዳድ። አንደኛ በጋራ መስራት አይ ቲንክ በጣም ወሳኝ ነው። ሁለተኛ ደግሞ በየደረጃው ያለው የሊደርሺፕ ኮሚትመንት እውቀት እና ተነሳሽነት በጣም ወሳኝ እንደሆነ እና አጠቃላይ ከጤና ማሻሻያዎች ያሉበት ጉዳዮች አይ ቲንክ በሶስተኛ ደረጃ ያው የተረዳውበት አግባብ አለ። ምናልባት በዋናነት እነዚህ ቁጥሮች እኔ ሁለት ለመናገር በዚህ ልክ የዛሬ አንድ ወር ሁለት ወር አካባቢ ስንነጋገርበት ነበር። በተለይ ይሄዱ እንዴት 2.7 ሆነ የሚለው ሲያከራክረን ነበር በነበረን የሪፖርቲንግ ገመና ላይ በጉባኤላም በተደጋጋሚ የተነሳበት አግባብ አለ። ስለዚህ አሁን ካለው የኤችአይቪ ሁኔታ ክልሉ ይሳድረስ ቅድም የተባለው አሁንም ኤችአይቪ የክልሉ ወሳኝ ወይንም አስቸጋሪ የጤና ችግር እንደሆነ መረዳት አስፈላጊ ነው። ከዚህ አንፃር እንደ ምክንያቶች የተቀመጡትን አይ ቲንክ ካፓሲቴሽኖችን በደንብ ተረድተናል። እውነት ለመናገር እነዚህም ነገሮች አንድም አዲስ ነገር የለም፣ ሁሉንም እናውቃቸው ነገሮች ናቸው። በተለይ ጋብቻ ላይ ጋብቻ ማድረግ እነዚህም የውስጥ ጋብቻ እነዚህም ከባህል ጋር ያሉትን የጥፎ ቸንዋል የሌሎች ነገሮች እንዲሁም እዚሁ ላይ ያልተካቱ ነገሮች አሉ። እንኖ የሚባሉት በኖር ካልቸር ሴቶች እንደፈለጉ ከወንዶች ጋር የሚስናኑበት ስርዓት ለኤችአይቪ እንዲስፋፋ እንደ ምክንያቶች ናቸው። ስለዚህ የሚቀረን እነዚህ ምክንያቶች ይዘን እነዚህ ምክንያቶች ከሚመለከታቸው ጋር በጋራ ሰርተን ማስቀረትና ሰዎች በተለይ ከኤችአይቪ ጋር ያለው አመለካከት የመቀየር ሁኔታ የሚቀረው
ስለዚህ ይሄን ለማስተካከል በየደረጃው ያለው አመራር በየደረጃው ያለው የኮሚቴ መዋቅር ተጠቅመን እነዚህ ጉዳዮች በጋራ መፍታት ያስፈልጋል። ያ ስናደርግ ብቻ ነው ቅድም የተባሉ ጉዳዮች መቀነስ የሚችለው። ምናልባት ንግግሮች በተለይ መክፈቻ ንግግሮች ከተነሳ አላቅም እንደ አገር በ2030 የዜሮ ትራንስሚሽን አቺቭ ለማድረግ ይቅርታ ይዟል እና በክልል ደረጃ አሁን ባለን የኤችአይቪ በምንቀንስበት ሬት እዛው አንደርስም። ምክንያቱም የዛሬ 7 ዓመት አካባቢ የነበረው የኤችአይቪ መጠን 4.8 እንደተባለው ዘንድሮ 3.6 ለመድረስ በየአመቱ 0.2 ነው የሚቀንሰው ኢን አብሬጅ። ያ 2030 ለመድረስ ትንሽ ጊዜ ነው የሚቀረው 6 ምናምን አመት ቢሆን። ስለዚህ 0.2 የሚቀንስ ከሆነ አሁንም 2030 ስንደርስ የክልላችንም የኤችአይቪ ምጣኔ 3 ወይንም ከዛ በላይ የሚሆንበት ሁኔታዎች ሊፈጠር ይችላል። ስለዚህ በጋራ ተረባርበን በየድርሻችን ያለው መዋቅር ተጠቅመን አሁን ያለው ሁኔታ መቀየር መቻል አለብን የሚለው የጋራ አቋም ብንይዝ ጥሩ ነው የሚል ሐሳብ አለኝ። እንግዲህ ከተነሱ አንዳንድ ኢሹዎች በተለይ ሊደርሺፕ ኮሚትመንት ቅድም ያልኩት ነው። ከዚህ ጋር ማያይዝ እንደ ጥሩ ነገር የተነሳው ብዬ ማስበው የተጠያቂነቱን ጉዳይ ነው። ይሄ በየደረጃው ያለው አመራር አንደኛ ኮሚትድ ሆኖ ኮሚትመንት ወስዶ ነገር ግን በዛ ኮሚትመንት ልክ በዛው አላፍነት ልክ ተጠያቂ የሚሆንበት ስርዓት ካልተሰረገ አስቸጋሪ ነው። ይሄ በኤችአይቪ ብቻ ማለትም አጠቃላይ የጤና ስራዎች በዚህ ልክ ካልሄድ ምንፈልገው ወይንም መድረስ ምንፈልገው ቦታ መድረስ አንችልም የሚል ነው። እንደምታሳውሱት አሁን የጤና መድን ዘመቻ ላይ ነን። እስካሁን we are still at the lowest performance possible በሚባል ደረጃ። ስለዚህ በየደረጃ ያለው አመራር ያ በዛ ልክ ስራ ካልሰራ ተጠያቂነት በዛ መምጣት አለበት የሚል የግል አስተያየት አለኝ። ሆኖም ግን ያው አላፍነትና ተጠያቂነት ካለ ሰው በሚገባው ልክ አላፍነት ሊሰጠው ይገባል። በሬ አምጥተን ኩንታል እናሸክመው አይሄድልንም። ብትደበደበውም አንደኛ የምትፈልገው ውጤት አይመጣም፣ ሁለተኛ ደግሞ አንፌር ትሪትመንት ነው የሚሆነው። ስለዚህ ሰው በሚገባው ልክ እዛው አስቀምጠን በተሰጠው ስራው ልክ ኃላፊነቱን ካልተወጣ ተጠያቂ መሆን አለበት። ስለዚህ በዛው ልክ ከተረዳ በተለይ በየደረጃው ያለው የሊደርሺፕ አካላት በዚህ ልክ ስራ መስራት ያስፈልጋል የሚል አስተያየት አለኝ። ከዳታ ጋር ተያይዞ ለተነሳው እንግዲህ የራፊጂ ፖፑሌሽን እንደ ስፔሻል ኒድ ህዝብ ነው የሚቆጠረው። ስለዚህ ክልል የሚባለው ኦስ ኮሚኒቲው ነው። ነገር ግን እዚህ ያሉትን ሰዎች ስለሆኑ የጤናም ተጠቃሚ መሆን ስላለበት በክልሉ ስር ያንን የራፊጂ ፖፑሌሽን አስገብተን በዛ ልክ ስራ መስራት ያስፈልጋል። ይሄንን ኦረን እንደገብሮን ጀምረናል ከጤና ሚኒስቴርና ከኢፒኤችአይ ጋር እነዚህ ሰዎች የነዚህም ዳታ ወደ ክልል ሲስተም ውስጥ የሚገባበት ስርዓት መዘረጋትና በዛው ልክ የክልል እቅዶች እየታቀዱ እነዚህም የራፊጂ ኮሚኒቲ ተጠቃሚ የሚሆኑበት ሁኔታ መዘረጋት ስራ እየሰራን እንገኛለን። ከክትባትም ለምን አልጠፋም ከስሞልፖክስ ጋር በተያያዘው ጥያቄ እንግዲህ እስካሁን ባለኝ እውቀት ከስሞልፖክስ ውጪ እንደ ሰው ልጅ ያጠፋ ነው በስታ የለም እስካሁን እስከማውቀው ድረስ። ያም ክትባት ኖሮ ማለት ነው። ቀጣይ ሊሆን የሚችለው በግል ደረጃ አሁንም የምንቸግርበት ያለው የቢንወም ጉዳይ ነው። እንደ ዓለም 6 ሀገራት ይመስለኛል የኛ ክልል የኛ ሀገር ጋምቤላ ብቻ ነው እስካሁን ቢንወም ያለውና እሱን ማጥፋት ከቻልን ሁለተኛ በስታይል ሊሆን የሚችልበት እድል አለ። ፖሊዮም እንደዛም እንትን አለ። እስካሁን ግን ኤችአይቪም ክትባት ሆነም ትሪትመንት እስካሁን አልተገኘም። እንግዲህ ተስፋ ኖረን ወደፊት የሚሰሩ ጥናቶች ስላሉ በዛው ሊገኝ ከሆነ ኦኬ ክትባት በዛው ልክ ልንወስድ እንችላለን። አሁን ግን ያለን አማራጭ ሰው ተመርምሮ የራሱን ስቴታስ አውቆ መድኃኒት በአግባቡ ወስደው
ያለው የቫይራል ሎድ መጠኑ ቀንሶ ወደ ሌላ ሰው ይህን ማስተላለፍ እንደሉ እጅግ መቀነስ ወሳኝ ነው የሚል አስተያየት አለኝ። ከመዋቅር ጋር ታይዞ በተለይ ሀብኮና ጤና ቢሮ ፓራል ስራ አለ የተባለው እሱን ትክክል ነው። ምናልባት የሌሎች ክልሎች መዋቅር ጤና ሚኒስቴርም ጭምር በምናይበት ሰዓት ሀብኮና ጤና ቢሮ አንድ ላይ ሚክስ ሆኖ በጋራም ስራ እየሰሩ ነው። አይ ቲንክ ሌላ ክልል ካለ አላውቅም፣ የጋምቤላ ብቻ ነው ሀብኮ ለብቻ ጤና ቢሮ ለብቻ። ስለዚህ ያለው ሀሳብ ምንድን ነው? ሀብኮ በኮሚኒቲ ላይ የሚሰሩ ስራዎች ከፓርትነሮች ጋር ስራ እየሰሩ፣ ጤና ቢሮ ደግሞ የጤና ተቋማት ዝግጅትና የግብዓት ማሟላት ስራ እንዲሰራ ነው። ስለዚህ ያ በሚሆንበት ሰዓት ክፍተቶች ፈጠሩ። ምክንያቱም ሁለት ተቋም ስለሆኑ ኢንዲቪጁዋል ራን የማድረግ ስራ ተጀመረ። ስለዚህ ቀጣይ እነዚህ ሁለቱ ተቋማት አንድ ላይ ሚክስ የሚሆኑበት ስራ ከክልሉ መንግስት ጋር ሆነን የሚመቻችበት ሁኔታ መፍጠር ያስፈልጋል። በዛው ልክ ነው ተጠያቂ የሚሆነው። ስለዚህ ሁለቱ ፓራሌል እየሰሩ ነው የሚለው ከዚህ አንጻር እንጂ የጋራ ስራ እየሰራን አይደለም የሚለው ባለወስ የሚል ሀሳብ ለመስጠት ነው። ትንሽ እንደ ጥሩ ነው ብዬ ማሰብ የተነሳው አንድ ሀሳብ የዚህ የኤድስ ፈንድ የምንለው ወይንም የኤች አይ ቪ ሜንስትሪሚንግ አይ ቲንክ በየመዋቅሩ እየተቀነሰ ነው፣ 2% 1%። ስለዚህ ይህንን ሀብት በተለይ በየደረጃ ያሉ መዋቅር የአጠቃቀም ክፍተቶች በጣም እየታዩ ነው። ስለዚህ ወደ አንድ ፑል ተደርጎ በአንድ በተቀናጀ መልኩ ስራ መስራት አለበት የተባለው ኮመንት አይ ቲንክ እሱን በጣም ወሳኝ ነው። ከዚህም ጋር ተያይዞ የሚነሱ ብዙ ችግሮች አሉ። ገንዘብም ስለሆነ እና ታች ስንሄድ የፑሊንግ ሲስተም ስለሆነ ብዙ ጊዜ ወደ ታለመለት ዓላማ የመዋል ችግር ይታያል። ስለዚህ ወደ አንድ ፑል አድርገን በዛው ልክ የቅዶች አቅረን ማን ቢደገፍበት ጥሩ ነው የሚለው አይ ቲንክ በጣም ወሳኝ ኮመንት ነው። ጋራ ከመስራት ጋር ተያይዞ እሱን ሙሉ ሙሉ የምንቀበለው ነው። እንግዲህ ይህን አጠቃላይ የማህበረሰቡ መዋቅር አፈርት ያደረገውን ዝ ኢንዲቪጁዋል ላይ ይሰራል። ስለዚህ ከትምህርት ተቋማት እንደ ዩኒቨርሲቲ አይነት ከማህበራት ጋር መስራት፣ ከተለያዩ ፓርትነሮች ጋር መስራት አይ ቲንክ በጣም ወሳኝ ነው። ስለዚህ እሱን ቀጣይ በጋራ እንዴት አድርገን ኢንዲቪጁዋል የተሰጠን ኃላፊነት እንዲወጣ የሚለው እና ኮሌክቲቭ አቺቭመንት እንዴት እናምጣ የሚለው አይ ቲንክ እሱን ትኩረት የሚያስፈልግ ይመስለኛል። ሌላው ከአጋር ድርጅቶች ኮሚትመንት ጋር ተያይዞ ለተነሳው አይ ቲንክ በጋራም ተቀምጠን መነጋገር አስፈላጊ ነው ይቻላል። ምክንያቱም የሆነ አካባቢ ስንሄድ የሆነ ፓርትነር እናገኛለን። ነገር ግን ያ ፓርትነር ኢንዲቪጁዋሊ ስራ እየሰራ ሳይሆን በመንግስት መዋቅር ሆኖ የነሱ ስራ የሚገመገምበት ተጠያቂ የሚሆኑበት ስርዓት መዘርጋት መቻል አለበት። ስለዚህ ሊያ መያንግ ዞን የሚሰራ ከሆነ በዛው በመያንግ ዞን ጤና ስርዓት ውስጥ ማለፍ መቻል አለበት። ሲያጠፉ በዛው ልክ ተጠያቂ የሚሆኑበት ሁኔታ አለ። የሚስተካከሉ ነገሮች ካሉ እንዲስተካከሉ፣ በዋና ደረጃ ግን ያንን ኮሚትመንት መውሰድ መቻል አለበት። አንዳንድ ጊዜ የእኛ ፓርትነሮች ግብዓት ወስደው ራሱ የሚቀበል ሰው የሚያጡበት ሁኔታዎች አሉ በስራ ሰዓት። ስለዚህ እነዚህ ነገሮች በመንግስት በኩል ማስተካከልና በፓርትነር በኩል የሚነሱ ነገሮች ካሉ ተስተካክለው በጋራ ስራዎች መስራት አስፈላጊ ነው ብዬ አስባለሁ። በመጨረሻ እንደ አጠቃላይ ኮመንት ብዬ የሚወስደው በጋራ መስራት በጣም ወሳኝ ነው። የጋራ ሀብት ወደ አንድ አምጥተን የጋራ ውጤት ማምጣት በጣም ወሳኝ ነው። በየደረጃው ያለው ሊደርሺፕ ኮሚትመንት እና ተነሳሽነት አስፈላጊ ነው። በዛው ልክ ደግሞ ተጠያቂነት መዘርጋት በጣም አስፈላጊ ነው የሚል ነገር አለኝ እና ይህንን መድረክ ጤና ሚኒስቴር እና አጋሮቻቸው ኃይለማርያም ሮማን ፋውንዴሽንን ጨምሮ ስላዘጋጁ እና እኛ ክልል ላይ ስለመጡ በክልሉ ጤና ቢሮ ስም እጅግ አድርጌ እያመሰገንኩ
ከኔ ቲም ይሄንን ማድረግ እኔ ባልኖርም በአማራ መንኩና በዚህ ልክ ይሄንን ሳሚት ሰክሲድ እንዲሆን ጥረት ላደረጉ ሁሉ ጅጋር ያመሰግናለሁ። በተለይ ካቶ ታች አቶ ውቀቱ ሌሎች ከሌሎች ሁሉ ተምረው ትልቅ ስራ ነው የሰሩት። ጅጋር ያመሰግናለሁ። ለሚደረገው የኤችአይቪ ቅነሳ ስራዎች ላይ ጤና ሚኒስቴር እና ሌሎች አጋሮቻችን ከኛ ጎን እንደማትለዩ ጥርጣሬ የለኝም። እኛም ደግሞ የተነሱትን ሽወይ ለማስተካከል በክልል ኮሚቴ ሆነን ስራዎች ለመስራት ጥረት እናደርጋለን የሚል ቃልም ጭምር ለመግባት ነው። አመሰግናለሁ። የሚመለከተው አካላት በሙሉ ተገኝቶ ከኩራን ጋምቤላ ክልል አመራሮች ጋር በዚህ ልክ በመካከራችን ትልቅ ሰክሰስ ነውና ዩኒቨርሲቲ በተለያየ መንገድ መስራት እንደሚችል ማብሰር ፈልጋለሁ። አንደኛ በራሱ የሪሶርስ ምንጭ ነው። ሰው ኃይሉ ራሱ ሪሶርስ ነው። እናም ደግሞ የሊዲንግ እና ኮሙኒኬሽን አድቮኬሲ እና ፕላትፎርሙ ራሱ ሪሶርስ ነውና ችግሩ አለ የለም ነው ትልቁ ነገርና እሱን ለዩኒቨርሲቲ እንተዋለን። ዩኒቨርሲቲ ግን እኛ በግሎባል ፈንድ በአዲሱ የሶስት ዓመት ግራንታችን ከዩኒቨርሲቲዎች ጋር ሃይ ሪስክ አዶለሰንት ጌልስ እንደ ያንግ ዊመን ላይ የሚንሰራው ትልቁ ፓርት ስላለን የክልሉ አካላት ዩኒቨርሲቲውን ኢንጌጅ ማድረግ እንደሚችል በፔፋር ዶኔሽን የሚሰጠውም ደግሞ የኢንተርናሽናል ኢምፕሊመንተሮች እና ሎካል ኢምፕሊመንተሮች አስዌል ሲቪል ሶሳይቲስ ላይክ ኦሳድ ኢሽዶ እንደ ሌሎችም ማህበራት የኔፕ ፕላስም የሴቶችና ወንዶች አካላት በሙሉ ከዚህ ጋር መስራት እንደሚቻል መንገዱ ክፍት ነው። ስለዚህ እኛ ለማገናኘት ነው እዚህ መጣንና እሱን ፓርት በጣም አፕሪሼት ላደርግ ወዳለሁ። ሌላኛው የጋምቤላ ክልል ከፍተኛ አመራሩ በዚህ ልክ ኮሚትመንት ወስዷል። በእርግጠኝነት አሁን ከሚቀርበው አንድ ሁለት የአክሽን ፕላን ፖይንቶች ጀምሮ ወደ ስራ ይገባል። ትላንት ማለት ዛሬ ማለት አይደለም። ፎር ዛት ማተር እዚህ ያለን አመራሮች እኛም የሚኒስትሪ ሄልዝ እና የባለድርሻ አካላት በሙሉ ተቀናይተን ለመስራት ዝግጁ ስለሆን የማይሰራም በዛ ልክ የማይሄድም ካለ ተጠያቂነት ስላለ አመራሩ ደግሞ ህዝቡን ወክሎ እዚህ ስላለ ስለሚጠይቀን በእርግጠኝነት የኤችአይቪ ፕሪቫለንስ ባልተለመደ ሁኔታ እንቀርፋለን የሚል እምነት አለኝ። ሁላችሁም የሁላችሁም እምነት ስለሆነ እኔ አንዴ ብታጨበጭቡ ደስ ይለኛል። ስለዚህ we are looking for the Gambella's leaders request ያድርጉን እንከር ያድርጉ ያቅዱ ኢኖቬቲቭሊ አፕሮች ያድርጉ። በኮሚኒቲ ሌቨል ምን ቢሰራ በፋሲሊቲ ሌቨል ምን ቢሰራ ሪሊ የጋምቤላ ክልል የጤና ባለሙያዎች ራሱ የኤችአይቪ ችግር ነውና ኤችአይቪን በአይሲቲ አድሬስ አድርገን በፓርትነር ኔትወርኪንግ አድሬስ አድርገን ቴስቲንጉን አሰፍተን ካውንስሊንጉን አሰፍተን ሪስኪ ቢሄቨሩን አክት አድርገን መቅረፍ እንችላለን የሚል ማመን ነው የሚፈልገው። ስለዚህ ይሄንን በዛላ አላነሳ ጥሩ ጊዜ ስለነበረ ክብርት ሚኒስትሯን ቃል ስለገባች የጋምቤላ ክልል ምንከር ያረጋል የሚል እምነት አለኝና ስቴቦቻችንም ፍሌክሲብሊ እንደሚያግዙ እርግጠኛ ስለሆንኩ ይሄንን በዚህ ማለፍ ወዳለሁ። በመጨረሻ አቶ አብታሙ በጤና ሚኒስቴር የኤችአይቪ ኤርስ መከላከልና መቆጣጠር መሪ ስራ አስፈጻሚ የዘርፈ ብዙ ምላሽ ኮኦርዲኔሽን ዴስክ ኃላፊ ነው። ዛሬ ቀኑን ሙሉና በትላንቱ በነበረን ኮሙኒኬሽናችን ያሳረፉትን አክሽን ፕላን ባጭሩ ሁሉንም ፕሬዘንት ልናደርግ ከጊዜ አንጻር አይፈቀድልንም። ስትራክቸሩ እንዴት ነው መዋቅሩ እንዴት ቢኬድ እንቀርፈዋለን የሚል አሳይመንት ይዘን መከባበል ስላለብን የተወሰነ ነገር ተናግሮ ከዛ ክቡር የክልሉ ምክትል ፕሬዚዳንት መስጋና ይግር ያደርጉልናል። በዚህ ጨርሳለን። በቀጣይ ግን በቀጣይ በአለማራምና ሮማን ፋውንዴሽን የአይማኖት መሪዎችና የማህበረሰብ መሪዎች ስልጠና ዛሬ ከሰዓትና ነገ ቀኑን ሙሉ ይቀጥላል።
እናንተ ማላፍነት ወስዳችሁ አድቮኬሲዩንና አላፍነታችሁ ልትወጡ ከዚህ በስራን ጀምራለን ማለት ነው አውርተን አይደለም እንላያየው just will continue our presentation ስለተነሱት ሐሳቦችና አስተያየቶች በጣም ነው ላመሰግን ሞር ልፈልገው እንግዲህ ሁሉም ሰው ብሎታል ስለ አመራር ነው አሁን ሁሉ ነገር ሄዶ የሚያጠነጥነው አመራሩ ላይ ነውና የጋምቤላ ቤቶች አሰራራቸው እንዴት ነበር ጠፋይ መሰለኝ እኔም ከመጣው ቆየሁኝና ግን እንደው ይሄንን አዳራሽ ብንወስደው መሰረት አለው ቤቱ ግርግዳ አለው በሮች አሉ መስኮቶች አሉ እነዚህ ሁሉ የራሳቸው አገልግሎት አላቸው ግን ይሄ ጣሪያ ከሌለ እዚህ ቤት ውስጥ መቀመጥ እንችል ነበር ወይ ጸጥር መጠጋት አለብን ለመጠለል ከፀሐይ ከተለያዩ ከሚጎዱ ነገሮች ለመጠበቅና እንደው ሊደርሺፕን እንደዚህ ጣራ አስቲ እንውሰደውና ሁልጊዜ ከበላይ ነው ማለትም አይደለም ሊደርሺፕ አንዳንድ ጊዜ መሰረትም የሚሆንበት ከታችም የሚሆንበት ኬዝ አለ ሰርቫንት ሊደርሺፕ የሚል ኮንሴፕት አለ አንድ ሊደር ወይም አንድ መሪ ሰርቫንት መሆን አለበት አገልጋይ መሆን አለበት በዚህ ስራ ውስጥ ገብተን ስራ ከጀመርን ጀምሮ እኔም ከ20 አመት በላይ ሆኖኛል አዋሳ ያለውኝ ነው የመስሪያ ቤቴ ፎካል ፐርሰን ነበርኩኝ ኤችአይቪ ፕላንና ኢኮኖሚ ላይ ያለውኝ ማለት ነውና ከዛ ጊዜ ጀምሮ እናቴ እንዳሉት ኤችአይቪ በቃ ይባላል አጣፋ ክትባትም አልተገኘለትም እሱን በደንብ አድርጎ ያዘልን በጣም እንዳይጎዳን ያደረጉ መድኃኒቶች በብዙ ሁኔታ ተፈብርከዋል እየሰሩ ናቸው እና ታዲያ ምንድን ነው ማድረግ ያለብን በዚህ ሁኔታ ውስጥ how should we act እኛ ካደረግነው ያንን ስራ ከሰራን የሚቀር ካልሰራነውም ወዲያው በቃ እንደ ጉዳይ እዚህ ጋር ማሽሩም አድርጎ በቅሎ እዚህ ደርሶ እናገኘዋለን በማግስቱ አንዳንድ አረቦች አሉ በጣም በቶሎ ቶሎ ያድጋሉ ስንዴው እዚህ ጋር ሳያድግ የተከልናት ብርቱካን ወይ የሆነች ነገር ሳታድግ እዚህ ይደርሳል በቃ ኦቨርናይት አረሙ አድጎ እዚህ ጋር ይደርሳል አይዘር አረሙ ገና ከመጀመሪያውኑ እንዳያድግ የሚያደርግ ስራ መስራት አለብን ከበቀለ መንቀል አለብን እና it all depends በእኛና በእኛ action በእኛና በእኛ ቁርጠኝነት በእኛና በእኛ መስራት ወይ ያለ መስራት ብቻ ነው ይሄ ነገር የሚወሰነው ማለት ነው እና የbehavior ወይ የባህሪ ባህሪያችንን በማስተካከል የእጆቻችን ባህሪ በመስተካከሉ የኛ ባህሪ በመስተካከሉ ብቻ የሚቀር ነገር ነው በቃ there's no any other solution አሁን በደረስንበት ማለት ነው ስለዚህ አመራሮቻችን ይምሩልን እኔም እንግዲህ አድቮኬተር ላይ ፕሮሞተር ላይ አመራሮቻችን ምሩልን ይሄንን ስራ ነው ያን ያለ ነው እንምራ በቃ የተመረ ነገር ዳር ይደርሳል የተመረ ነገር ውጤት ያመጣል የተመረ ነገር ፍሬ ያፈራል የዛሬ 10 አመት እኮ እኛ ተንቀሳቅሰን ስለሰራን የሆነች እቺ ፍሬምዋ ግራፋ ወደታች አዘግዘቃለች is it not true because actions were taken የሆነ ነገር ስለተሰራ ነው እንጂ እንዳው ወደ ላይ ነበር እስካሁን ሹት አድርጎ it was 11% and 13% in Majang zone የHIV prevalence ከ10% በላይ ነበር ያኔ ያቺ ስራ ባልተሰራ በሰዓቱ የነበሩት ርዕሰ መስተዳድራችን አቶ ጋትሏክን በዚያ አጋጣሚ በጣም ላመሰግን ወዳለሁ አሁን ተገናኝተን ማናቀም ቤት እንዳሉ ማላቀም ሶሪ ለዚህ የራሴ ችግር ነው በጣም ነው ኮሚት ዲሆኑት በሰዓቱ አውቶማቲካሊ ከአንድ ሚሊዮን ብር በላይ ያኔ ክልሉ በጣም ትንሽ በጀት ነው የሚያንቀሳቅሰው አሁን ስንት እንደደረሰ አላውቅም $5 billion oh my god it's a lot of money ያኔ በጣም ትንሽ ገንዘብ ነበር የነበረውና ከዛ ላይ ወዲያው
تمت به گنسب وریاو بزون لیبل نگ نگه تسرع باوردا از که قبلی اتو مسکلی یعنی من برو تو آنی کنیگارالو دیتیلون دیناگونی چلالو یه نبرو پروسس نه تسرع یه ونده گرفت تل رگ نه یه اینا منسترم بذام بک که ونده نگر نکا بذام بزو موبلازیشنوش تکاهیلو یه چی بوده یعنی تمسک قبلش آن دمو بتشاله درجه نه نیک کتا ما اونیم سعی مکبلوان بزو بهروش تگم بتوان آدگان بزو باجاش چن آیو زاری بذام بزو ریسورسچ آنون کنن براوگزی which means دمو ل HIV مسافات دمو یه تشاله انبارومنت دمو فطرانه بری لابون کم لسی آن یادلو آمرار کرد اینجا یهونندن And na and, there is no any other option. Any joint way partner option coordinate la marak. Yet enan biro katemerse biro gar, thak anaisto disara la marak. Ihe nyau warada khalela warada gar, ihe nyau zon khalela zon gar, zonu kha warada gar, warada kha zonu gar. Dik anaj, yekhlelu mastadar, yekhlelu kampatanya ammara akala thal thak kasak kasu ahi monan. Special attention if I'm going to be like that because the prevalence rate is very high and the ground is very fertile. So special attention if I'm going to be special malat min malat no. Bayoru nya lelaun sra sos baye sos toru min gama gama kohona web baye sidi soru kohona min gama gama ihe special slo hona baye بسوس تو غلط کسی مگر میگه یه نور بنال، because تساعتو لک از زاغا سایدرس we have to catch it، آره نه؟ بزود غلط سایدرس بهتی تو تو لک چت چت یاد رگه سو میادن اکشن اندیلمت لامدو بکه یه دست تلات سراؤ، یه دست تلات بیهیویر، یه دست تلات اونیتاو سکادر گرس we have to work hard بکه خال سرنا نگینیم یعنی نگه تمت سر آنگینیم. اگری آن تا ماری خال کورجر نا من خاله نمیسکر. حالات آن نا وقتی این دم مایمت آونو میکار. بعد آن نا ولی کیامت آن. 50% تو کونه دفترون را کاور ادر رگو 50%. مدو پرسنت کات آن نا کاور خاله رگ یار رساو کو نگر کوهن مدو پرسنت. And so and so on. So we will reap what we sow today. زاره ی زرناون نگه نج بالد. بکار. اما یه هنوز یه فورمیشن زمان بالب موبایلش به یه ورداو بالب به یک آمریو پینا که لاوش بالب کیزه. سه هنوز به چو فورمیشن میزون میزون بالب کیزه. دوولان سیت ایکن نکن زی ورداله زی زون نه به چای بیزوره مسرات سرام. ازی کنچو یه مکاسن تا اما سه استوره با بال باسن دیگه از مدرسه چرالو. because of the help of the mobile phone. Okay, mental science fellow, virtual meeting with the Marek Chilano. Naming and shaming Larek Chilano in Bakayas around Rada Maskinia, Yas around Ahmed Asbelche, Askiche, performance we would look at this Takakal, but we got no ladder Chilano. We all have, without spending millions of birr, without spending hundreds of thousands of birr, without going to magic machine. من کسی وارد ساله زیبوجیه یا وارد آن حالاتی یا تنابی رو حالاتی یا مادر حالاتی زیبوجیه مکان کم چلان لوی because I have the access sitting just in my office okay so اینجا دیروچنی چوچ پارتنروچ از آلاییان لو هیل افیس لاییان لو تنابیستر all of us are far away from کسی اکبری رکن میادن immediate حالاتیند immediate accountability کلمات آن آدمت اومون یه وار نگر مارکسی که بعد حالات در رگن آثار اومون چک چک مادر که اگر باشند آن تناتو زیاد تو سرورش نجوم نه اره مسرات چاله اومون یچان یه ایچان که باس رانو یه سو باری مگه یه ایچان یه دی مارک ای ایرن مگه یچان دمی چان ایثانو
يقابل لازم أي سما يسمع أي تزز تزز يبهاري لوت عامل تام يعمل إيه لما الناس تكاني بنات practical يا يوت نجارنا لا this about leadership بمن كذين كم كم ما نريبورت يا كرب ما نكوبليت نادر كودس راوس الكبا كلو شو بعرو عن بكا كنيا أوفيس من يا مجلس مشلالن يدينا مستر مجلس مشلال ما نبزي لما مجلس وروح على يميلين لما نطرون أصاد فون نو إيه الناس سرا إيه قدرن بعرو إن لينا أكان لما مجلس نيجي وروح على أيام زالي دمو بتكلم يا مجلس ونا ما مجلس ميليا የውሸ ፓርትነሮች ይለያሉ በቃ ወደ ስራ ሲገባና ትክክለኛው ሰፖርት ተጠይቆ የማያደርግ ምክንያት የሚፈጽም እንዲገደፍ ሚል ገደፍ ሚል ይታወቃል when we start to work really በቃ ያኔ ፓርትነሮቻችን ትለዩአቸዋል ቀላል ነው ወደ a week or a month በቃ መለየት እሱ ቀላል ህብረተሰብ መሪው ለሌላው መልኩን ታስተላልፉልኛላችሁና እንግዲህ ባለንበት ቦታ በእያለንበት የሃይማኖት ተቋም ወይም የምንመራው የማህበረሰብ አካል እየመራን ነው ተወክለን ነው ያለነውና እንግዲህ ይሄ ትውልድ በጣም ትልቅ ቻሌንጅ አለው ከብዙ አቅጣጫ በጣም ብዙ ቻሌንጅ አለበትና ክፉ ማለት ዶማውን ዶማ ማለት መጥፎን ስራ መጥፎ ነው ማለት በቃ ለልጄም ቢሆን ማለት ለገዛ ልጄ በቃ ቺድ ነገ አትጦረኝም ትጠብደኛለች ይሄን ነገር ተይካልኳት ይሄን ነገር ተውካልኩት ብለን ሁሉ እናስብ እንችላለን ዘመኑ አስቸጋሪ ነው መኖሩም ራሱ እንትን እየፈተነ ነው የመጣውና በጥበብ በድፍረት ልጆቻችንን ወጣቶቻችንን መገሰስ መቻል አለብን ክፉን ማሳየት አለብን ወደዚህ ገደል አትግቡ ወደዚህ መጥፎ ነገር አትግቡ እኛ አለንላችሁ ብለን በፍቅር መምከር በአንዳንዴ ቁጣም ጨምረን መናገር አለብንና በቃ ይሄንን ሐላፊነታችን እስካሁን እየተወጣችሁ ነው አይኖ ግን ደግሞ እስቲ ጥልቀቱንም ስፋቱንም እንጨምር በተለይ ደግሞ ሌሎች ማድረኮች ላይ ሳነሳይ ነበርው ነገር እዚህም ሳላነሳ አይደለም በያስባለው ገንዘብ ያላቸው ሰዎች ስልጣን ላይ ያሉ ሰዎች ሚፈሩ ሰዎች አሉ ወፈር ያሉ ሰዎች ይፈራሉ አይደለ ወፍራም ሰዎች ይፈራሉ ይታፈራሉ አንድ የ20 አመት የ15 የ18 አመት ወጣት መቆጣት እና መናገር ይቀላል ያ የ40 ምናምኑን የ50 ምናምኑን የ60 ምናምኑን እዚህ ጋር ወብያ ያደረገው ቦርጭ አወጣው ሰው መናገር ይሄ ያስፈራ ለምን በቃ ያስፈራ እና ቀደም እዚህ አንድ ዳታ ይታያልና በኤርሊ ኤጅስ እስከ 30 አመት ባለው የሴቶች የኤችአይቪ ፕሪቫለንስ ያልፋል ቀዩ ግራፍ ትላልቅ ነው አይደለ ከ30 ደግሞ እስከ 60 እስከ 70 አመት ደግሞ ወደዚህ ጋር ወዳለው ደግሞ የወንዶቹ ከፍቷል ኦቨር ኦል ደግሞ ዳታው ሲወሰድ የሴቶቹ ፕሪቫለንስ ከወንዶቹ ከፍላ ምን ማለት ነው ይሄ when the data is interpreted and it does begin the lay man ዝም ብዬ ዳታው እንዳየው ብናገር አንዱ ወንድ ወይ 3 ሴት ወይ 4 ሴት ያዳርሳል ማለት ነው why is that because resource ያለ ወንድ ልጅ ነው ባብዛኛ ሴትም ያላት አለች የነን አልቀድም እና ወንዱ resource አለው አቅም አለው ይፈራል የሚፈልገው ነገር ለማድረግ ሞር ይበረታታል አክሰሰብሊቲ አለው ሞተር ሳይክል ኦን ያረጋል ባጃጅ ኦን ያረጋል ወይ ለመሳፈር ገንዘብ አለው አንድ ሴት ለማናገር ያውዱ ድፍረት አለው የተለያየ ብቻ ቁጣባቸውና ስለዚህ ይሄኛው የህብረተሰብ አካል ለምን አይነገረውም አይ ኳስቸን ሪስፔክት ለምን አይነገረውም ለምን ሴቶቹ ብቻ ናቸው ሁሌ የሚነገራቸው ለምንድን ነው ወጣቶቹ የሚነገራቸው ይሄንን እኮ ፕሮአክቲቭሊ ከቤቱ ተነስቶ
ገንዘብ ኪስ ውስጥ ከቶ ተሳፍሮ ሄዶ ቆም ያደርገው አካል ለምን አይነገረው? And who will do that? Who will initiate this? ማነው ኢኒሼት ማድረግ ያለበት? ማነው ይሄንን አክሽን መውሰድ ያለበት? ፕራይማሪሊ የሃይማኖት መሪዎች በቃ በጣም ትልቅ ሮል አላቸው። የማህበረሰብ መሪዎች ትልቅ ሚና አላቸው። ይሄንን መወጣት አለባቸው። ትልቁንም አሳ ትንሹንም አሳ ስቲግማ እኮ እዛ መስራት የለብንም። በጀምር በቃ let's just do something about it እና እኩል ካልደረስን በቃ ቶሎ ውጤት ልናመጣ አንችልም። ትውልዱንም ልናድን አንችልም። እና እንደዚህም እስቲ እንሞክር። እኔ በጣም ብዙ የተባሉ ነገሮች አሉ። ፓርላማ አባላችን በቂ ማሳሰቢያ ሰጥተዋል ለአመራሩ፣ ለዶኖሮቹ፣ ለኢምፕሊሜንተርስም እና እንደውችን አጋጣሚ በመጠቀም እነዚህ ነጥቦች ለማንሳት ነው የምችለው። ሞር ወርድ በዲቴይል መሄድ አልችልም። የስ ዩኒቨርሲቲዎቹ በጣም ያስፈልጉናል። ኖት ኦንሊ ባይ ቢንግ ሄልፕድ እሱን ደግሞ አንድ ነገር ልበል፣ የሆነ ዶነር እስኪመጣለት ድረስ ዩኒቨርሲቲ ይጠብቃል። ደካ ዩኒቨርሲቲ እኮ የተሻለ ሪሶርስ ያለው እዚህ ክልል ውስጥ አለ? አም ኖት ሹር። እናንተ ህብረተሰቡን እንድታግዙ ነው እኛ የምንፈልገው። የሚጠበቀው ከእናንተ ቱሉን ያዙና ሳይንሱን ባይሆን የአንድ ቀን የሁለት ቀንም ኦሪንቴሽን ውሰዱና አሰማሩ ተማሪ። እዛ የሚያጠፋውንም ምከሩ፣ ሌላው ደግሞ እንዳያጠፋ እንዲያስተምሩ ምን እንዲሉ በቃ መደረግ አለበት። እና the university should come in the front line not የሆነ ሪሞት ላይ አይደለም መሆን ያለበት። እና yes የቫይረሱ በደማቸው ውስጥ ያሉ አካላት መታገዝ አለባቸው። እነሱ ካልታገዙ ስቲግማ አይቀርም። ማስመር አለብን እዛ ላይ ለምን ዛሬ ወጥቶ ነው ያለብኝ ብሎ ይሄንን አክሽን ለመውሰድ እየተጣጣረ ያለው ካልታገዘ ሌላው እንኳን ሊወጣና ራሱን ሊታገል ለመመርመር ፈቃደኛ ሳይሆን ይቀራል። ነው ኢፌክቱ ወደ ኋላ ይሰራልና ስለዚህ ማገዝ ያለብንን በሙሉ ማገዝ አለብን። ያንዳንዷን ነጥብ አውጥተን የወር መገምገሚያ ነጥባችን መሆን አለባት። ሁሉን አመት አይደለም በየወሩ መገምገሚያ ያለብን። It might require us only a year. በጣም ቢበዛ አንድ አመት በደንብ ተከታትለን በቃ መስመር ካስያዝን፣ አብዛኛውን ነገሮች መሰረት ካስያዝን ከዛ በኋላ የሚመጣው is all about running that program. ራን የማድረግ ነገር ብቻ ነው የሚሆነው እና በጣም የሚያስፈራ ነገር አይደለም። ጊዜዎች አጭር እንደሆኑ አውቆ በፍጥነት ለመስራት የሚሞክር ትውልድ መሪ ማህበረሰብ ይፈልጋል። ስለዚህ ሁላችንም ለዚህ ተባብረን መብራት መስራት እንደሚያስፈልገን እንደገና ማንሳት ፈልጋለሁ። እንግዲህ ቅድም እንደተባለው የዓለም አቀፍ እቅድ አለን፣ በአገር ደረጃ የተቀመጡ እቅዶች አሉ። ሲወርድ ደግሞ እንደገና በክልል በዞን በወረዳ ደረጃ የሚቀመጡ እቅዶች ይኖሩናል። ያንን ግን ለማድረግ የሁላችንም ተናቦ መስራት እጅግ አድርጎ አስፈላጊ ነው። ቅድም በሁለቱ ሌሎች ተሳታፊዎቻችን እንደተባለው አቶ የውሳው የሚያነሱት አቶ ኤልያስም ያነሱት ነገር ተናቦ መስራት ያሉንን ደግሞ ክፍተት ቦታዎች በደንብ ማየት። ነገር ግን ከጊዜው እጥረት ለእኔ አጭር አመት ነው የቀረን ነው የሚለው። ምክንያቱም 2030 በፈረንጆች አቆጣጠር ቅርብ ነው። ያ እንዳለም ኢትዮጵያ ወደኋላ ምንም ነገር ላይ መቅረት የለባት ይታወቃል። ያሉንን ነባራዊ ሁኔታዎች ሁሌ አማክለን መስራት ያስፈልገናል። ለዛም ሲባል እቅዶቻችንን አጠር አድርገን እኛ በሶስት አመት በአንድ አመት በኳርተር እያደረግን እናስቀምጣለን፣ ነባራዊ ሁኔታችንን ለማስተያየት ማለት ነው። ስለዚህ ለዚህ ደግሞ የምናያቸውን የአፈጻጸም ችግሮች እያየን አካውንተብል እየሆንን ሜዥር አድርገን ደግሞ በምናያቸው ነገሮች ላይ ክፍተታቸውን እየሞላን አብረን መስራት ያስፈልገናል። በዚሁ እንደገና እኔም እንደገና ማንሳት እፈልጋለሁ፣ ትናንትና ጉብኝት ያደረግንባቸው ቦታዎች አሉ። መንግስታዊ የሆኑ መንግስታዊ ያልሆኑ ቦታዎችን አይተናል። ያ የሚያሳየን ደግሞ እንግዲህ የዛሬውን ራሱ ጉባኤ ስንመለከት የሁሉም አካል ተሳታፊነት፣ አብሮነት እጅግ አድርጎ እንደሚያስፈልግ ነው። በሪሶርስ ሊሆን ይችላል፣ በቴክኒካል ነገር ሊሆን ይችላል፣ በተለያዩ ነገሮች አብረን መስራት ያስፈልገናል። ለዚህ ሁሉ ግን አሁንም ድጋሚ እለዋለሁ፣ ቁርጠኛና ቁጭት ያለው በቃ ገና ነን፣ ያስፈልገናል። የቱ ጋ ፌል አድርገናል፣ የቱ ጋ ደግሞ ማሻሻል ያለብን ነገር አለ ብለን አድሚት አድርገን
ተባብረን መስራት ያስፈልገናል ማለት ነው። ስለዚህ ዶነር ድርጅቶች መንግስታዊ የሆኑ አካላቶች መንግስታዊ ያልሆኑ ድርጅቶች ሁላችንም የተነሱ ነጥቦች ግልጽናቸው ግልጽና በቁጥርም የተቀመጡ ነገሮች ናቸው። ምናልባት የሚታዩንን ዴታዎች ወደኛ ለማምጣት ወይም መረጃዎችን ለማምጣት የመጀመሪያው ከፊት ለፊት ሆነው ያሉት የጤና ባለሙያዎቻችን ናቸው። ለዚህም ቅድም እንደተባለው ከጤና ኤክስቴንሽን ጀምረን እስከ ላይ ያለ የጤና አደረጃጀት ላይ ያለ በሙሉ ባለሙያ ኃላፊነት ያስፈልገዋል። ትክክለኛ የሆነ መረጃዎቻችንን የጤና መረጃዎቻችንን በትክክል ማስቀመጥ ያስፈልገናል። ለነዛም ተጠያቂነት ደግሞ እኛ መውሰድ ያስፈልገናል። ስለዚህ የተነሱትን በሙሉ ወስደናል። ቅድም እንደተባለው የራሱ የክልሉ ዩኒክ የሚያረጉት ባህሪዎች አሉ። ቅድም የውልሰውም ደጋግሞ አንስቶታል። የስደተኞች ጋር ያሉ ዩኒክ የሚያረጉት የራሱ የሆነ ባህሪ አለው። እነዚህን ሁሉ በመውሰድ እንዴት አድርገን እንስራ፣ ከዚህ በኋላ ያለው ላይ ለውጦቹ የቱ ጋር አሁን ካለንበት ወዴት እንግፋቸው የሚለውን በደንብ ማንሳት ያስፈልገናል። በዚህ አጋጣሚ ሳላመሰግን ቅድም ባለሙያዎቹን እዚህ የተሳተፉትን ሁሉ ሳነሳ ሳላመሰግን ደግሞ ማለፍ የማልፈልገው እንግዲህ ክብርት ወይዘሮ ሮማን ተስፋዬ እንደምናውቀው የኢትዮጵያ የቀድሞ ቀዳማዊት እመቤትና የኃይለ ማርያም ሮማን ፋውንዴሽን ዋና ስራ አስፈጻሚ ናቸው። ለዚህ ክልል ደግሞ የተለየ ልብ አላቸው። ለዚህ ሴክተር ደግሞ በተለይ በጤናው ላይ ከጤናው ደግሞ ስንወርድ በኤችአይቪ በቅድመ ካንሰር ክልክል እንደገና ደግሞ ማዳረስ ላይ ያሉንን አገልግሎቶች ከልብ አድርገው ሲገፉ ሲያስተባብሩ እንደቆዩ እናውቃለን። ዝግጁ ስለሆነ ለመመለስም አብሮ ዝግጁ ስለሚሆን በዚህ አጋጣሚ ሁላችንም ማመስገን ፈልጋለሁ። ድጋሚ ማለት የምንፈልገው ከእናንተ ጋር ነን፣ አብረን እንሰራለን። ለዛም ደግሞ የሁላችንም ትብብር ድጋሚ ጠይቃለሁ። አመሰግናለሁ። መቀበላችንን ማሳየት እፈልጋለሁ። እኔ ብዙ ነገር ከመድረክ ሀሳቦችም መወሰድ ያለባቸው ጉዳዮችም ፎርዌርድ ተደርጓል የሚል ሳሳቢ ወስጄ ጋምቤላ ክልል በልዩ ሁኔታ እንዲታይ ያደረገው ጉዳዮችም እኛ ግንዛቤ ወስደናል የሚል ነገር አለ። እንደ ዓለም እቅድ አለ፣ እንደ ሀገርም እቅድ አለ። እንደ ክልላችንን በእቅዱ መሰረት ገና በኤች አይ ቪ ላይ ቁጥሩ እየጨመረ የመጣ ስለሆነ በልዩ ሁኔታ ስራ መስራት ያስፈልገናል። ይህ ስራ ስንሰራ በአሁኑ እንደ ኪክ ኦፍ ታስ የተወሰደ እቅዳችንም ያስፈልገናል። እቅድ መውጣት አለብን። አክሽን ፕላን ያስፈልገናል። አክሽን ፕላን መውጣት አለብን። በማን አማካይነት መከናወን አለበት? አንዱ የኮሚቴ ስራዎቹም መዋቅር ያስፈልጋል። በፕሬዚደንቱ የሚመራ ኮሚቴ፣ ቴክኒካሊ በጤና ቢሮ የሚመራ ኮሚቴ። በዚህ ስራ መነሻ አድርገን ሪሶርት ያስፈልጋል። ሪሶርት ከማን ማግኘት እንዳለብን አንዱ እዚህ አብሮ ከምንሰራ አካላትን ስቴክሆልደራችንን በጋራ መስራት ያስፈልጋል። ባለቤትነት ስሜት መኖር አለበት። ኮሚትመንት ከባለቤቱ ነው መውሰድ ያለበት። ትልቁ ድርሻ ያለው ክልሉ መንግስት ነው። ከጎናቸው እንቆማለን ያሉን ክልሉ መንግስት ትልቁ የአንበሳ ድርሻ መውሰድ ያስፈልጋል የሚል ነገር ከወሰደን፣ በተለይ ክልሉ መንግስት አገር ሽማግሌዎቹም በዛም እናገኛለን። በተለይ በልዩ ስራ መስራት ያለብን ጉዳዮቹም አሉ። እንደ ፋክተር የተቀመጡ ጉዳዮቹም አንዱ ቻሌንጅ ያደርገው ያለው የካልቸሩ ነው። ካልቸሩ ቻሌንጅ እንዳይሆን እነማን ናቸው ኢንጌጅ ምናደርገው? አንዱ የህብረታችን ክፍል በተለይ አገር ሽማግሌዎችና ሃይማኖት አባቶች ናቸው። በልዩ ሁኔታ ስራ መስራት ያስፈልጋል። ካልቸር እስካሁን እንዴት ቻሌንጅ ይሆናል? ብዙ ርቀት ሄደናል። በተለይ ኤች አይ ቪ ላይ ጎጂ መሆኑ እንዴት እስካሁን ማወቅ አልተቻለንም? ብዙ ፓስተሮች አሉ፣ ብዙ የሃይማኖት አባቶች አሉ፣ በየአካባቢያችንም አገር ሽማግሌዎችም አሉ። እነዚህ ኢንጌጅ አድርገን
ኢምቦል አርገን እ መተካከል ያስፈልገናል የሚል አሳብ መወሰድ ያስፈልገናል። ተጎጂ የሆነው ማይበርሰብ ክፍል ሴቶቻችን እናቶቻችን የቶቻችን ለምን ታርጌት ይሆናል? የደህንነት ጉዳይ ከሆነ ክልላችን ሚቹ ሁኔታዎችም አሉ። ወደ ስራ እንዲገቡ ማድረግ እንችላለን። በአንዳንድ ምስሎችም አይተናል። ወደ ስራ ማስገባት እንችላለን። ቻሌንጅ ያደርጋቸው ደህንነት ከሆነ ከደህንነት እንዲወጡ ማድረግ ያለባቸው ስራዎችም ስራ መስራት ያስፈልገናል የሚል አሳብ ከወሰድኩ በአጠቃላይ ሊደርሺፑ ፓርቱ መውሰድ ያስፈልጋል። ትልቅ ሚና አለ የተባለው እዚህ ቤት ምክር ቤታችን አለ፣ ቅድም ተወካይ ምክር ቤት የስራ ቁጥጥርና ክትትል እናደርጋለን። አፈጻጸማችን እንደ ክልል ያው በኩሽትም ወደ ስራ መግባት ያስፈልጋቸዋል የሚል ኮመንት ሰጥተውናል። በዚህም በተዋረድ የኛ ምክር ቤት አለ፣ የዞኖች ምክር ቤቶችም አሉ፣ የወረዳ ምክር ቤቶችም አሉ። የክትትልና የቁጥጥር የኛ ስራ ነው። ኤች አይ ቪ እንደ አንድ ትልቅ ትኩረት መሰጥ ያለበት ነገር ወስደን የአፈጻጸማችን ክትትል የሚደረጉ አካላት ስላሉ በዚሁ ኃላፊነታችን መውሰድ ያስፈልጋል። ድርጅትም በዚህ አለ፣ ፓርታችንም በዚህ አለ፣ የተለያየ አካላትም በዚህ አለ። ይህ ትልቅ ስራ ትኩረት መሰጥ ያስፈልጋል። ሊደርሺፕ ሮሉ በተለይ ከአንዳንድ መንግስት ካልሆነ ድርጅቶቹ ምስል ስናያቸው አርቺፕ ኤሪያ ማድረሳቸው በጣም ትልቅ ነገር ነው። የበጎ ፍቃድ ስራዎቹም ከትራንስፖርት ጋር ያለው ችግር፣ ከመሰረት ጋር መሰረተ ልማት ጋር ያለው ችግሮቹ የሊደርሺፕ ፓርቱ ወስዶ ትልቅ ስራ መስራት ያስፈልጋልና አጠቃላይ ተጠያቂነት ያስፈልጋል የተባለው ከአደረጃጀቶቹ፣ ከድጋፎቹ፣ ከሌሎቹ የተጠየቁ ጉዳዮቹን ወስደን በተለይ ሎድ ወስደን እንዴት መተካከል ይችላሉ የምለው የሚመለከቱ አካላት የራሱ ኃላፊነት ወስዶ ዛሬ የተካሄደው ታሪካዊ ስብሰባ ታሪካዊ አፈጻጸም ታሪካዊ ስራ እንሰራለን የሚል አሳብ ወስደን ቃል ገብተን የዛሬ መድረክ በዚህ ልናበቃ ጥሩ ስለሚሆን አመሰግናለሁ።